ለነገሩ እንዳቆምኩ ያስተውቃል ካቋም ምናምን ይሉና ከዛን አቋቁም ያለው አቋማል ግን ስንት ተከፈለ ይውል አሁን ስንት ተከፈለ እኔ ኢየሱስ ላቆምኩ ስንት ተከፈለ ማለት አንተ ኢየሱስ ልታቆም እኔ ምከፍል ምን ስለሆነ ስንት ተከፈለ እኔ እስቲ አሁን ኢየሱስ አቆምኩ በቃ አቆምኩ አቆምኩ ስንት ተከፍ ሰው ተከፍሎት እንዴ ኢየሱስ ያቆማል ይጨምራል እንጂ ገንዘብ ሲያገኝ አሁን እዚህ ላይ እኔ ይሄ ስንት ተከፈለ ያሉት በቃ ሌላ ነገር አይደለም እኮ በቃ አቁም ያለው አቁም ያለው በደማክ ብርሃን ራስክን ሰውረ ከፍ ካሉት በላይ እጅግ ከፍ ብለ ድካምና ዝለት ሳያውቅ እርጅና ትላንትና ዛሬም ሁል ጊዜ ገናና ሃሌሉያ ንጉስ በንግስና ዋዋቂው በእውቀቱ ሊገልጽ ሲሞክር ሲጥር አይሰው ከንቱ ነገር ግን ከአንተ ጋር ሁሉን ሲያስተያይ ሁሉም ብሎ ያልፋል የለህም መሳይ ሃሌሉያ የለህም መሳይ የለህም መሳይ የለህም መሳይ ኦርቶዶክስ የሚባል የለም ካቶሊክ የሚባል የለም ጴንጤ የሚባል የለም ያኔ ክርስትና ነው ደጉ ዘመን ነው ይሄን አውጣኬ የኢየሱስ ክርስቶስን ሰውነት ሲክድ ሰውነቱን ሲክድ ቤተክርስቲያን አወገዘችው ከዛ በኋላ ኢትዮጵያ ውስጥ ግን ያውጣቄ ትምርት ከ1980ዎቹ መጀመሪያ ጀምሮ ያውጣቄ ትምርት ወረረው አገሩ ፍጹም አምላክ ፍጹም ሰው ነው ብለው ሲያምኑ መድረክ ላይ ግን ፍጹም ሰውነቱን ይክዳሉ ምንም ሁሌንም ይክዱት ራሱ አሁን ጥያቄ ቢጠይቁ እንደሚለው አምላክ ሆኖ እንዴት ያማልዳል ነው ምንን ረስቶታል አቤት ፍጹም ሰውነቱን ክደውን አውጣቄዝም ይባላል ክህደት ነው መናፍቅነት ነው ስለዚህ ያውጣቄ ትምርት አለ ዛሬ ጥያቄ አለ ከመለስከ ሚሸልም ማን ነው ዳሽ ኢትዮጵያ ውስጥ የሰውን አካል የማጉደል መብት ያለው ማን ነው? ሰይጣን። በጦርነት ምክንያት ምንም በማያውቁት ሰዎች እግራቸውን ቢያጡ እግራቸውን የሚመልስላቸው ማን ነው? ኢየሱስ። በምን አይነት ፍቅር እንደነካኸኝ እንጃ እኛ ጴንጤዎች መንገድ ላይ ባይብላችንን እንዲች አድርገን ይዘን ስንሄድ ማለት ነው ፓስተሯ ጴንጤዋ ምናምን የምትሉ ሰዎች ግን ደህና ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። በነገራችሁ ላይ የምታሸማቅቁን የመሰላችሁ ከሆነ እንደዛ የምታረጉት አንሸማቅቅ። በጣም ነው ደስ የሚለኝ ጴንጤዋ ፓስተሯ ወንጌላዊት ምናምን ስትሉ እኔ በበኩሌ በጣም ነው ደስ የሚለኝ እና ፕሊስ በሉን እሺ እና ደግሞ አታካብዱ ለምትሉ ሰዎች እናካብዳለን በእውነት እናካብዳለን አባ ነገር ይው ገብቷል ከዘላለም ሞት ወደ ዘላለም ህይወት ነው ያመለጥነው እኮ የተሰራው ስራ ደግሞ በልጁ በጌታ በኢየሱስ ክርስቶስ በኩል ነው እግዚአብሔር አንድያ ልጁን ሰጥቶን ያዳነን አባ ለዚህ አላካብድን ለምንድነው እናካብደው አቦ ንገረን ያምር እንዴ ሚካብድበት ምንድነው ዘፈን ነው ኤኒዌይስ ከኔ ጋር ተካብዱ ሰዎች ፎሎ ብታረጉኝ ቆንጆ ነው ከሞት በፊትም ይሁን ከሞት በኋላ ህይወት ያለው በኢየሱስ ክርስቶስ ህይወት ራሱ ኢየሱስ ክርስቶስ መንገድ ነኝ እውነት ነኝ ህይወት ነኝ ብሎ መንገድነቱ ተከትለናል እውነት እንደሆነ አምነን ተቀብለናል በእሱ ደግሞ በህይወት አለ በዚህም እርግጠኛ ሆነን እንናገራለን
ህይወት ሆነውን ህይወት የሚሰጠው ስላመነና ስላወቀ ነው የዘላለም ህይወት አለ። ከሞት በኋላ ያለው ግን ህይወት ብቻ አይደለም። ከሞት በኋላ ህይወት ያለው በኢየሱስ ክርስቶስ ብቻ ነው። ከሞት በኋላ ካለ ኢየሱስ ክርስቶስ ያለው ሌላ ሞት ነው። የማይበቃ ሞት፣ የማይቋረጥ ቅጣት ካለ እግዚአብሔር ለዘላለም መጥቶ። አንድ ሰውዬ በጣም ብር ይወዳል፣ ሀብታም ነው። እና ሚስቱ እንደዚህ አላት፣ እኔ ስሞት ከኔ ጋር አብረሽ የተወሰነ ወጪ የሚሆነኝ ብር ቅበሪልኝ አላት። ለአንዳንድ ወጪዎች አይታወቅም እዛ ምን እንደሚገጥመን፣ እና አደራሽን ኔ ኬክ ኔ ማር አላት። እናም የሰፈር ሰው ጠርቶ ነው ያንን ቃል ያስገባት፣ እሱ ሲሞት የተወሰነ ብር እንድትቀብርለት አብራ። ያኛውን አለም ማናየው አለ። በቃ ከዛ በጣም በጠና ታሞ ስለነበር ሞተ። ተቀበረ ለቅሶ። ከዛ ከለቀስተኞቹ ተመለሱ። እሺ ያለሽን ነገር አደረግሽለት አሉ። አዎ። እንዴት? በቼ ካለች እሷ ደግሞ ይዘርዝረው ይመንዝረው እዛ ሄዱ። እሷ ሴማ ሚስት ነች። ይመንዝረው